አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ባልነው መረጃ እንደገና ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አስደሳች ዜና ከአህመዲን ጀበል። የጎዳና ላይ ኢፍጣር ዝግጅቱ ነገ ግንቦት 3/2013 በዚያው አደባባይ ከቀኑ 10 ሰዓት ጀምሮም በመንግስት ሙሉ ወጪ በጸጥታ ኃይሉ ጥበቃ አጀብ ይደረጋል። አንድ ሆነን በጋራ ከቆምን ሌሎች ጥያቄዎቻችንንም እንዲሁ እናስመልሳለን። በትናንትናው ዕለት የነበረውን ዝግጅት ድባቡን እናሳያችሁ። አብራችሁን ቆዩም። ሰብስክራይብ ላይክ በማድረግ የደውል ምልክቷን መጫኑን አይርሱም። አብራችሁን ቆዩ። ወደ ቪዲዮው እናሸጋግራችኋለን። ገበያ ላይ ወደ ተሰብ ነው የሚመራው።
ሁለት ሰው ይምራል ሌላው ይከተል እሺ ምንድን ነው ምድረው?